ምዕራፍ 10 ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁና የእግዚአብሔርን ጽድቅ ሳይያውቁ የራሳቸውንም ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና። ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል፣ ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና፣ አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና። እንግዲህ ያላመኑትን እንዴት አድርገው እሺ፣ ኢየሱስ ክርስቶስ ጌታ ነው፣ እግዚአብሔር አምላክ የተመሰገነ ይሁን። በዚህ ዜና ሰዓት የማቀርብላችሁ ሐሳብ በአንድ ኢንተርኔት ላይ የተመለከትኩት ሐሳብ ነው። ይሄንን ሐሳብ ወይ ደግሞ ይሄንን ትምህርት እንዳቀርብ መነሻ ይሆነኝና ከዛ ተነስቼ እግዚአብሔር ይመስገን በተለይ ስለ መንፈሳዊ አሰራር ከአንድ አጋንንት ያዘባት ሴት ውስጥ ወይ ደግሞ አንድ አጋንንት ያለባትን ሴት በማስለፍለፍ በሷ ውስጥ ያለውን መንፈስ በማናገር አንዳንድ ኢንፎርሜሽን ለመቀበል የተሞከረበት ቪዲዮ ነው እና ከዛ በመነሳት በእግዚአብሔር ቃል መሰረት ስለዛ እናያለን። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ለዘላለም ጌታ ነው። መቼም ለእያንዳንዱ ነገራችን መነሻው ወይ ደግሞ ዋናው መሰረታዊ መሆን የሚገባው በእግዚአብሔር ቃል መሰረት ምንድን ነው? የእግዚአብሔር ሐሳብ ነው። ለነገራችን ሁሉ ዋና ምክንያት መሆን የሚገባው የእግዚአብሔር ሐሳብ ነው። መመሪያችን ወይ ደግሞ ነገራቶችን እንድንመዝን መለኪያችን መሆን የሚገባው የእግዚአብሔር ቃል ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ነገሮችን በእግዚአብሔር ቃል መሰረት 7 ጊዜ ከነጠረ ወርቅ ይልቅ በጠራው በእግዚአብሔር ቃል መሰረት መመርመር ይገባናል። እግዚአብሔር ይመስገንና የእግዚአብሔር ቃል እንደሚነግረን የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ ይላል። የእግዚአብሔር ልጆች የሚመሩት በእግዚአብሔር መንፈስ እንጂ በሰይጣን መንፈስ አይደለም። እግዚአብሔር ልጆች የሚያገኙትን ኢንፎርሜሽን ወይ ደግሞ የሚያገኙትን መመሪያ የሚቀበሉት ከእግዚአብሔር መንፈስ እንጂ ከሰይጣን መንፈስ አይደለም። እግዚአብሔር አምላክ የተመሰገነ ይሁን። ምክንያቱም ለምንድን ነው የእግዚአብሔር ሰዎች ከሰይጣን ሐሳብ ወይ ደግሞ ከሰይጣን መመሪያ የማይቀበሉት? ሰይጣን ውሸታም ስለሆነ። በእግዚአብሔር ቃል ላይ በዮሐንስ ወንጌል ምዕራፍ 8 ላይ አንድ ጊዜ ጌታ ኢየሱስ ክርስቶስ እውነትን ታውቃላችሁ፣ እውነት ደግሞ አርነት ያወጣቸዋል፣ በእውነት አራ እንደሚወጡ ሲነግራቸው እስራኤላውያን ወይ ደግሞ ፈሪሳውያን በዛ ጊዜ የነበሩ ሰዎች ምንድነው ያሉት? እኛ አሉ ለማንም ባሪያ ሆነን አናውቅም ሲሉት ጌታ ኢየሱስ ክርስቶስ እንዲህ ብሎ መለሰላቸው በዮሐንስ ወንጌል ምዕራፍ 8 ቁጥር 42 ላይ ኢየሱስም እንዲህ አላቸው፣ እግዚአብሔር አባታችሁ ቢሆን ኖሮ እኔ ከእግዚአብሔር ወጥቼ መጥቻለሁና በወደዳችሁኝ ነበር። እርሱ ላከኝ እንጂ በገዛ ራሴ አልመጣሁም። የምናገረውን ለምን አታስተውሉም? ምክንያቱም ቃሌን መስማት ስለማትችሉ ነው። እናንተ የአባታችሁ የዲያብሎስ ናችሁ፣ የአባታችሁንም ፍላጎት ለመፈጸም ትሻላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ በእርሱ ዘንድ እውነት ስለሌለ በእውነት አልጸናም። እርሱ ሐሰተኛ የሐሰትም አባት በመሆኑ ሐሰት ሲናገር የሚናገረው ከራሱ አፍልቆ ነው። እኔ ግን እውነትን ስለምናገር አታምኑኝም። ከእናንተ ስለ ኃጢአት በማስረጃ ሊከሰኝ የሚችል አለን እያለ ጌታ ኢየሱስ ክርስቶስ ሲናገር እናያለን። እውነትም የምናገር ከሆነ ለምን አታምኑኝም ይላል። ስለዚህ እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንደተጠቀሰው እርሱ መንገድም እውነትም ሕይወትም ነው፣ በእርሱ በቀር ደግሞ ወደ አብ መምጣት እንደሌለ ተናግሯል። ስለዚህ እውነተኛ አምላክ የታመነ አምላክ ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ የእግዚአብሔር ሕዝብ
ፍጥረት ሁሉ ሊያምነው የሚገባ ሊሰማው የሚገባ ጌታ ኢየሱስ ክርስቶስ የተናገረውን እንጂ የአጋንንት ዓለም ወይ ደግሞ በአጋንንት ፖሰስድ የሆኑ ሰዎች አጋንንቶች የሞሏቸው ሰዎች የሰጡትን ኢንፎርሜሽን አይደለም። አጋንንት ውሸታም ነው። በአጋንንት ፖሰስድ የሆነ ሰው ውሸታም ሊሆን የግድ ነው። ለምን? የሚለፈልፈው የሚናገረው ያ መንፈስ ስለሆነ ያ መንፈስ እውነት እንደማይናገር ውሸታም እንደሆነ መጽሐፍ ቅዱስ ይነግረናል። ጌታ ኢየሱስ ክርስቶስን በመድር ላይ በነበረበት ወራት በስጋው ወራት በአገልግሎቱ ዘመን አጋንንት ያደረባቸውን ሰዎች ሲያገኛቸው ስለሱ ብዙ ሊለፈልፉ ብዙ ሊናገሩ ሲሉ አይፈቅድላቸውም ነበር። ጌታ ኢየሱስ ክርስቶስ ስምህ ማን ነው? ስንት ናችሁ? ውጡ ይላቸው ነበር። ምክንያቱም አጋንንቶች ስለ ኢየሱስ ክርስቶስ እንዲመሰክሩ ወይ ደግሞ አጋንንት የራሳቸውን እውቀት ለኢየሱስ ክርስቶስ እንዲያስተጋቡ አይፈቅድላቸውም ነበር። ምክንያቱም እርሱ ከአባቱ የሰማው ከአባቱ የተቀበለውን ይዞ ወደ ምድር ስለመጣ የአባቱ መንፈስ በርሱ ላይ ስለነበረ በመንፈስ ቅዱስ ተመርቶ በእግዚአብሔር ጣት ተአምራትን ያደረገ ሰዎችን ነጻ ያወጣ ነበር። በእውነት ደግሞ የእግዚአብሔርን ሥራ ይሰራ ነበር። ስለዚህ መመሪያችን ኢንስትራክሽን የምንቀበልበት ጋይዳንስ የሚሰጠን የእግዚአብሔር እውነት የእግዚአብሔር ቃል እንጂ አጋንንት ያለባቸው ሰዎች የሚሉትን በመስማት ኢንፎርሜሽን አንቀበልም። ምክንያቱም የእግዚአብሔር ቃል በግልጽ በሮሜ መጽሐፍ ላይ በምዕራፍ 8 ቁጥር 14 ላይ እንደዚህ ይለናል። እግዚአብሔር አምላክ የተመሰገነ ይሁን። በሮሜ መጽሐፍ ምዕራፍ 8 ቁጥር 14 ላይ የእግዚአብሔር ቃል ምን ይላል? እንደ ሥጋ ብትኖሩ ትሞታላችሁና ክፉ የሆነውን የሥጋን ሥራ በመንፈስ ብትገሉ ግን በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸውና። እንደገና የፍርሃት ባሪያ የሚያደርጋችሁን መንፈስ ሳይሆን አባ አባት ብለን የምንጠራበትን የልጅነትን መንፈስ ተቀብላችኋልና። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ሆኖ ይመሰክራል። ልጆች ከሆነን ወራሾች ደግሞ ነን እያለ ይናገራል። ስለዚህ የእግዚአብሔር ልጆች ወይ ደግሞ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው እያለ የእግዚአብሔር ቃል ይናገራል። ስለዚህ የእግዚአብሔር ልጅ፣ የእግዚአብሔር አገልጋይ፣ የእግዚአብሔር እውነታን የያዝን ሰዎች ነን የምንል ከሆነ የምንመራው በእግዚአብሔር መንፈስ እንጂ በአጋንንት ያደረባቸው ሰዎች የሚሰጡን ኢንፎርሜሽን አይደለም። ስለዚህ እነዚህ አጋንንት ያደረባቸው ሰዎች የያዙትን ወይ ደግሞ ያመጡትን ኢንፎርሜሽን ተቀብለን ይህ እውነት ነው ብለን ይዘን መውጣት ይህ የሚያሳፍር ነገር ነው። ምክንያቱም የሰይጣንን ኢንፎርሜሽን እውነት ነው ብለን ይዘን መውጣታችን የሰይጣን አገልጋዮች የሰይጣንን ልብስ ሰሚዎች ነው የሚያደርገን እንጂ እውነትን እንድናውቅና እንድንረዳ አያደርገንም። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ያለ እውነትም ሕይወትም መንገድም እኔ ነኝ ያለ ኢየሱስ ስለሆነ የኢየሱስ ክርስቶስን ቃል የእግዚአብሔርን ቃል በማውጣት በእግዚአብሔር ቃል ነው የእግዚአብሔርን ማንነት የምንረዳው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወገኖቼ በዚህ በኢንተርኔት ላይ የወጣ ፔንቴካልት ኢትዮጵያ የሚለውን ሐሳብ ስታዩ ከዚህ ሐሳብ ጋር እያነጻጸራችሁ እንድትመለከቱት እጋብዛችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን። በመጨረሻ አንድ ምስክርነት ንገራችሁ ሐሳቤን ልቋጭ ወዳለሁ። አንድ ጊዜ በአንድ ቤተክርስቲያን ውስጥ አንድ አጋንንት ያደረባትን ሴት አጋንንት ሊያስወጡላት ሰዎች እየጸለዩላት ያለ እነዚህ ሰዎች ሊያደርጉት የማይገባ በመጽሐፍ ቅዱስ ላይ የሌለ ነገር ግን ያልተገባ ነገር ከዛች ሴትየው ኢንፎርሜሽን ለመቀበል ወይ ደግሞ መንፈሱን በማስለፍለፍ ኢንፎርሜሽን ለመቀበል ሲሞክሩ ያንን አጋንንት ሲያናግሩት ከአጋንንቱ የተቀበሉት አንድ ሐሳብ ምን ነበረ? እኔ በዚህ ቤተክርስቲያን ውስጥ ያስገባሁት የሐሰት ወይ ደግሞ የስህተት ትምህርት አለ ብሎ ትክክለኛ የሆነ የመጽሐፍ ቅዱስን ትምህርት ግን እንደ ሐሰት ወይ እንደ ስህተት ትምህርት አድርጎ ሰይጣን በነዛ ሰዎች አእምሮ ላይ ትሪክ ሲሰራ ወይ ደግሞ አእምሯቸውን ሲያታል ወይ ሲሸውድ በዛ ሰዓት እንመለከታለን። እና በዚህ መንገድ ወይ ደግሞ በዚህ ምክንያት የነዛ ሰዎች አእምሮ በማበላሸት እነዛ ሰዎች በዛ ቤተክርስቲያን ውስጥ ይህን አይነት ትምህርት የሚያስተምሩ ሰዎችን በማሳደድ ላይ እንዲሳተፉ በማድረግ በዛ ቤተክርስቲያን ውስጥ ብጥብጥ እንዲሆን አደረገ ማለት ነው። ስለዚህ እነዚህ ሰዎች እንደ እግዚአብሔር ቃል መሰረት እንደ እግዚአብሔር ሐሳብ መሰረት ከእግዚአብሔር ቃል የእግዚአብሔር ቃል ምን ይላል የእግዚአብሔር እውነታ ምን ይላል በማለት ያን ትምህርት ከእግዚአብሔር ነው ከእግዚአብሔር አይደለም በእግዚአብሔር ቃል ፈትነው ማወቅ ሲገባቸው ከዛ አጋንንት ካደረበት ሰው በተቀበሉት ኢንፎርሜሽን መሰረት ይህንን ትምህርት በማሳደድ ያልተገባን ክፍፍልና ያልተገባን ነገር በዛ ቤተክርስቲያን ውስጥ እንዳደረጉ ሰምቻለሁና ይህ የተገባ አይደለም።
የእግዚአብሔር ልጆች እንደመሆናችን መጠን በእግዚአብሔር መንፈስ እንድንመራ እግዚአብሔር ይፈልገናል። ኢየሱስ ክርስቶስ በላዩ ላይ የእግዚአብሔር መንፈስ አርፎ የእግዚአብሔር መንፈስ ቀብቶት ስለነበረ በዚህ መንፈስ ደግሞ የእግዚአብሔርን ሐሳብ ይገልጥ ነበር እንጂ ከአጋንንቶች ኢንፎርሜሽን አይቀበልም ነበር። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ሕዝብ ሁሉም ፍጥረት ከእግዚአብሔር ኢንፎርሜሽን ለመቀበል የእግዚአብሔርን ቃል እንዲመለከት ወደ እግዚአብሔር ቃል እጋብዛለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ።